የእግዚአብሔር ስም የተመሰገነ ይሁን። ጌታ ደግሞ ድጋሚ በምሕረቱና በቸርነቱ ጠብቆ እንደዚህ ደግሞ በማዱ በቃሉ ዙሪያ ድጋሚ ድል ስለሰጠን እግዚአብሔር ስሙ የተመሰገነ ይሁን። አምላካችን እግዚአብሔር አስተማሪ ነው፣ ሁሌ ያስተምረናል። በመንፈሳዊ ህይወታችን የምንጨርሰው ጉዞ አይደለም። ሁሌ ተማሪዎች መሆን አለብን። ጌታ ያስተምራል፣ ይሰራናል እና ቲቸብል ስፒሪት ያስፈልገናል። ሁልጊዜ በቃ እግዚአብሔር ዛሬ ይናገረኛል፣ በአንድ በኩል ደግሞ ይሰራኛል ብለን የምንጠብቅ ሰዎች መሆን አለብን። ሃሌሉያ። ጸሎት ስለተጸለየ አንጸልይም ብዙ፣ ግን ጌታ በቃ ቃሉን እንዲያስተምረን ልባችንን እንዲከፍትልን በቃ በቃልህ ማዕድ ከተገኘው ዘንዳ እግዚአብሔር ሆይ አንድ ነገር የሚሰራኝ ነገር ይዤ እንዲሄድ እባክህ ልቤን ክፈት ብለን እንጸልያለን። ለእኔ ደግሞ ጸልዩ እግዚአብሔር በቃ እንዲጠቀምብኝ። እሱ ካልተናገረ ሰው መናገሩ ጥቅም ስለማያመጣ በቃ መንፈስ ቅዱስ እሱ እንዲናገረን እንጸልያለን። ሃሌሉያ። እግዚአብሔር አባታችን አምላካችን አንተ ግሩምና ድንቅ ነህ። እግዚአብሔር ሆይ ምሕረትህ ብዙ ነው፣ ቸርነትህ ብዙ ነው። እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ደግሞ ጠበቅከን ሳምንቱን ሙሉ እግዚአብሔር አባት ሆይ መውጣታችንን መግባታችንን ጠበቅክ። ደግሞ እግዚአብሔር ሆይ ወደዚህ ወደ ቃልህ መመገቢያ ስፍራ መጣን። ጌታ ሆይ እናመሰግንሃለን። አሁንም እግዚአብሔር ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ እንደተጻፈ የምታስተምር የእግዚአብሔር መንፈስ ሆይ አቤቱ በጌታ በኢየሱስ ስም ይህንን ፎረም አንተ እንድትቆጣጠረው ጌታ ሆይ አቤቱ ትምህርቱን አንተ እንድትቆጣጠረው የወንድሞቼን የእህቶቼን ልብ አንተ እንድትቆጣጠር ጌታ ሆይ መንፈስ ቅዱስ በዚህ ሰዓት እንጋብዝሃለን። ያለኔ አንዳች አታደርጉም ያልከን መንፈስ ቅዱስ ሆይ እንለምንሃለን በጌታ በኢየሱስ ክርስቶስ ስም አንተ በሁላችንም ውስጥ እንድትሰራ በተናጋሪ ውስጥም በሰሜዎች ውስጥም መንፈስ ቅዱስ አንተ እንድትሰራ በኢየሱስ ክርስቶስ ስም ለመን። ጊዜውና ሰዓቱን ተረከብ ጌታ ሆይ። አይኖቻችን የተከፈቱ ይሁን፣ የልቦናችን አይኖች ይከፈቱ ጌታ እግዚአብሔር ሆይ። አቤቱ እግዚአብሔር አንተን ማዳመጥ ይሁንልን፣ መስማት ይሁንልን እግዚአብሔር አባት ሆይ። ሰምቶ ደግሞ ጌታ ሆይ ማድረግና መሆን ይሁንልን። እንደ ቃልህ እንድንሆን እርዳን። ስለሰማን እናመሰግንሃለን። በመድኃኒታችን በጌታችን በኢየሱስ ክርስቶስ ስም ጸለይን። አሜን። ሃሌሉያ። የእግዚአብሔር ስም የተመሰገነ ይሁን። ዛሬ የአንደኛ ዮሐንስ መልእክት ሶስተኛ ጥናታችን ይሆናል። ባለፈው ሳምንት ምዕራፍ 1 እስከ ምዕራፍ 2 ቁጥር 2 ድረስ ያለውን ሐሳብ ተመልክተን ነበረ እና እንዲሁ የምናሰላስልበት የእግዚአብሔር ቃል ብለን አንድ ቃል መርጠን ነበረ። እሱን ቃል መጽሐፍ ቅዱሱን ሳያይ አንድ ሰው ቢነግረኝ በዛ እንጀምራለን የዛሬውን ትምህርት። አንሚውት አድርጋችሁ አንዳችሁ ብትነግሩኝ ባለፈው ሳምንት ለማሰላሰል የመረጥነው ጥቅስ ይቅርታ፣ የተናገረ ሰው አለ? እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ የለም። አሜን አሜን። እዚህ ጌታ ይባርክሽ። እግዚአብሔር ብርሃን ነው፣ በእርሱ ዘንድ ከቶ ጨለማ የለም የሚለውን ጥቅስ ነበረ እንድናጠና እንድናሰላስል የተነጋገር ነው እና ይሄ ጥቅስ ስናሰላስል ባለፈው በጣም ኪ የሆነ ፖይንት የወሰድነው እግዚአብሔር ብርሃን ነው። በቃ የሱ ብርሃንነት እንደ ፀሐይ በተፈጥሮ የመጣ አይደለም። በዘላለማዊ ማንነቱ እግዚአብሔር ብርሃን ነው። በእርሱ ዘንድ ከቶ ጨለማ የለም፣ የሚሰወር ነገር ምንም የለም። ስለዚህ
በቃ በፍጹም ግልጽነት ከእግዚአብሔር ጋር የመራመድን ነገር በጣም አጉልተን ተነጋግረን ነበረ። በቃ እግዚአብሔር የሚወደው ሰው እንደዛ ሲሆንለት ነው። በማንኛውም ኮንዲሽን፣ በመልካሙም ጊዜ በክፉም ጊዜ፣ ኃጢአት ሰርተንም ሳንሰራም እግዚአብሔር ግልጽነትን ነው የሚወደው። በቃ ግልጽነትን። ምክንያቱም በኋላ እንመለከተዋለን የአንደኛ ዮሐንስ ዋናው ቲሙ ምንድነው? ህብረት የሚለውን ነገር በጣም ስትሬስ አድርጎ የሚናገር መጽሐፍ ነው እና ያ ህብረት በእኛና በእግዚአብሔር መካከል ያለው ህብረት፣ ከዛ ደግሞ ቀጥሎ በእኛና በእኛ መካከል ያለውን ህብረት በጣም የሚያጎላ መጽሐፍ ነው እና በእኛና በእግዚአብሔር መካከል ያለውን ህብረት እግዚአብሔር እንደሚፈልገው የሚሆነው በብርሃን ስንመላለስ ነው ብለን ተነጋግረን ነበረ። ኃጢአት ክፉ ነው፣ እውነት ነው። ኃጢአት ክፉ ነው። ኃጢአት የህብረት ጠር ነው። ለህብረት ክፉ የሚሆን ነገር ቢሆን ኃጢአት ነው። ግን እግዚአብሔር ምንድን ነው የሚለው? ከኃጢአት የበለጠ ደግሞ በጨለማ መመላለስ የሚባል ነገር አለ። ሰው ኃጢአት ሰርቶ በጨለማ ባይመላለስ በእግዚአብሔር ፊት እንዳለ ሆኖ ቢመጣና ምህረት ቢጠይቅ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ብሎ ይናገራል። አያችሁ? ኃጢአት መድኃኒት አለው፣ በጨለማ መመላለስ ግን መድኃኒት የለው። ስለዚህ ይሄ ደግሞ በቃ በህይወታችን በጣም ፕራክቲካል የሆነ አፕሊኬሽን ነው። በጣም ፕራክቲካል የሆነ አፕሊኬሽን ነው። ምክንያቱም በማንኛውም ስፍራ ጠዋት ስነሳ በእግዚአብሔር ፊት ነው ያለሁት፣ መስሪያ ቤቴ ስሄድ በእግዚአብሔር ፊት ነው ያለሁት፣ ከቤተሰቦቼ ጋር ኢንተራክት ሳረግ በእግዚአብሔር ፊት ነው ያለሁት፣ ከቅዱሳን ጋር ቤተክርስቲያን ሄጄ ኢንተራክት ሳረግ በእግዚአብሔር ፊት ነው ያለሁት። በብርሃን ነው የምመላለሰው፣ በብርሃን ነው የምመላለሰው። ስለዚህ በየትኛውም ቦታ እኔ ለእግዚአብሔር ግልጥ ነኝ። እና ኃጢአት የሰራሁት በመስሪያ ቤት ቦታ ከሆነ ቸርች መሄድ አያስፈልገኝም። እግዚአብሔር ብርሃን ነው፣ እዛው አይቶኛል። ጌታ አምላኬ ይኸው በደለኛ ነኝ ይቅር በለኝ ብትሉት የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል የሚለውን ሐሳብ ነበረ የተመለከት ነው። ዛሬ አሁን ቀጥላለን። እንደዚሁ ትንሽ ለመከለስ ያህል አንደኛ ዮሐንስ መልእክትን ስናስበው ቅርጹን እንድንይዘው ብለናል። ቅርጹን ምክንያቱም አንድ መጽሐፍ ስናጠና ሁልጊዜ ሐሳቦቹን እንድንይዛቸው ለዘለቄታ ከኛ ጋር እንዲቆዩ እነዚህን ደግሞ ዋናው የተቀረጹበትን ሐሳቦች ትዝ ሲሉን ሌሎቹ አብረው ያሉትን ሐሳቦች እንድናስታውስ ስለሚረዳን የመጽሐፉን ቅርጽ መያዝ ጥሩ ልምድ ነው፣ ያስፈልጋል ብለን ተነጋግረናል። እኛ ብዙ መጽሐፍ አጥንተናል፣ ግን ዞር ብለን የዛሬ 2 ዓመት ያጠናነውን በባይብል ስተዲ ያጠናነው መጽሐፍ ስለምንድን ነው የሚናገረው ብንባል ላናውቀው እንችላለን። ጥቅስ በጥቅስ ብዙ ነገር አንብበን ግን ምንድን ነው የመጽሐፉ ቅርጽ ቢኖረን ይሄ ነገር ለካ ለዚህ ነው ያጠናነው። የገላትያ መጽሐፍ ስናጠና የገላትያ መጽሐፍ ግቡ ነፃነት ነው ብለን ነበር ያጠናነው እና ነፃነቱ ላይ ደግሞ የሆኑ ምስማሮች ሐሳቦቹን የሚሰኩባቸው ዋና ዋና ነገሮች ተናግረናል። ጳውሎስ የራሱን ጥሪ የሐዋርያነቱን ጥሪ ዲፌንድ እያደረገ ነው የጻፈው። ጳውሎስ ወንጌልን ዲፌንድ እያደረገ ነው የጻፈው። ከዛ በኋላ ደግሞ ጳውሎስ ለፕራክቲካል አፕሊኬሽን የሚሆኑ ነገሮች ነው የጻፈው ብለን ተነጋግረናል እና እነዚህ የመጽሐፉን ቅርጽ ስንይዘው ከዛ በኋላ ጳውሎስ ራሱን እንዴት ነበር ዲፌንድ ያደረገው ስንል ሐሳቦቹ ይመጡልናል። ጳውሎስ ወንጌልን እንዴት ነው ዲፌንድ ያደረገው ስንል ከዛ ጋር የሚያያዙት ሐሳቦች ይመጡልናል እና በቃ የሚጠቅመን ሆኖ እንዲሄድ እንደዚህ አይነት አጠናን ልምድ ቢኖረን ጥሩ ነው ብለን ተነጋግረናል እና የዮሐንስ አንደኛ መልእክት ግቡ ህብረት ነው። ስለ ህብረት ስንነጋገር እስካሁን እንኳን በተነጋገር ነው ምን ያህል አጽኖ እያደረገ እንደሚናገር እያያችሁ ነው። ይሄ ነገር የሚቀጥል ነገር ነው። ህብረት ህብረት ሲባል እኛና አምላካችን እግዚአብሔር ያለን ህብረት፣ ከዛ በኋላ ደግሞ እኛና እኛ እርስ በርሳችን ያለንን ህብረት የሚያጎላ መጽሐፍ ነው እና ይሄ መጽሐፍ ለሁለት ዋና ነገሮች ላይ የተመሰረተ ነው። እንደውም በሁለት ዋና የእግዚአብሔር ማንነቶች ላይ የተመሰረተ ነው። አንደኛው ከምዕራፍ 1 ቁጥር 5 እስከ ምዕራፍ 3 ቁጥር 10 ያለውን እያጠናን ያለ ነው። እግዚአብሔር ብርሃን ነው በሚለው ቲም ውስጥ ነው። ሁለተኛ ደግሞ ከምዕራፍ 3 ቁጥር 11 እስከ ምዕራፍ 5 ቁጥር 12 ያለውን እግዚአብሔር ፍቅር ነው በሚል ሐሳብ ነው። እንግዲህ የመጀመሪያውን ክፍል ስናጠና ነገሮች ሁሉ የሚሰገሰጉት
እግዚአብሔር ብርሃን ነው በሚለው ነው እና የእግዚአብሔር ብርሃንነት ኢምፕሊኬሽን አለው እና ባለፈው ያጠናነው ለምሳሌ ኦ የእግዚአብሔር ብርሃንነት እሱ ብርሃኑ ብቻ መሆኑ ሳይሆን ለኛም የሚነገረን ነገር አለ። እንዴት ነው? በብርሃን ተመላለሱ፣ ከቶ በጨለማ አትመላለሱ። በእግዚአብሔር ፊት በግልጽነት በቃ እሱ ሁሉን ያያል። ስለዚህ እኔ በእግዚአብሔር ፊት የተገለጥኩኝ ደብዳቤ ነኝ ብለን እንመላለስ። የሚገርማችሁ ነገር ፍቅር እግዚአብሔርን የምንወድ ከሆነ የፍቅር መጨረሻው ግልጽነት ነው። የፍቅር መጨረሻው አሁን ብዙ አይነት ሪሌሽንሺፖች አሉ። አባትና ልጅ ሊሆን ይችላል፣ ባልና ሚስት ሊሆን ይችላል፣ ሁለት ጓደኛዎች ሊሆን ይችላሉ። ያንደን የነዚህ ሪሌሽንሺፖች ሃይቱን የምታቁት በቃ በጣም ጥልቀቱን የምታቁት እነዚህ ሰዎች ምን ያህል እርስ በርሳቸው ትራንስፓረንት ናቸው የሚለው ነው። እና ያንዳንድ ሰው ጓደኛዎች በጣም ይደንቃል፣ ያንዳንድ ባልና ሚስት በጣም ይደንቃል። በጣም ትራንስፓረንት ናቸው። ምንድነው የፍቅሩ ቲፑ? በቃ አይስበርጉ ትራንስፓረንሲ ነው። እና እግዚአብሔርም ለዚህ ነው በቃ ትራንስፓረንሲ ነው የሚፈልገው ብለን ተነጋግረን ነበር። ስለዚህ እግዚአብሔር ብርሃን ነው፣ ከቶ ጨለማ በርሱ የለም ብለን በብርሃን እንመላለስ። ፍጹም ግልጽነት ያስፈልጋል። የሁለት ሰዎች ግንኙነት ፍጹም እንዲሆን ትራንስፓረንት መሆን ካለባቸው ከአምላካችን ጋርማ እንዴት? ምክንያቱም እሱ ብርሃን ነው፣ በእሱ ዘንድ ከቶ ጨለማ የለም። እና የበለጠ እሱ ሁሉን የሚያውቅ ስለሆነ በእርግጥ እኮ በጨለማ ተመላለስን ስንል እኛ ለራሳችን ጨለማ ሰራን እንጂ እግዚአብሔርማ ብርሃን ነው፣ ከእሱ የሚሰወር ነገር የለም። ግን እግዚአብሔር ኃጢአትም ሰርተን ሊሆን ይችላል፣ ድክመትን ላይ ሆነን ሊሆን ይችላል፣ ወደ እሱ እስክንመጣ ድረስ ዝም ነው የሚለው። ምክንያቱም እግዚአብሔር በግድ አይደለም ወደ እሱ የሚያመጣን፣ በፈቃደኝነት ነው ወደ እግዚአብሔር የምንመጣው። ስለዚህ ምናልም በብርሃን ስንመላለስ ኃጢአት መፍትሄ አለው፣ መድኃኒት አለው። ኢየሱስ ክርስቶስ ለዓለም ሁሉ ኃጢአት መጥቶ ሞቷል። ስለዚህ መፍትሄ አለው። በጨለማ መመላለስ ግን መፍትሄ የለው። እግዚአብሔር በጨለማ ለመመላለስ የከፈለ ዋጋ የለም፣ ለኃጢአት ግን ዋጋ ከፍሏል። እና ያ ኃጢአታችን እንዲጠራ ግን በፊት ለፊት መተን ከእግዚአብሔር ፊት በግልጽነት መራመድ አለብን ብለናል። በግልጽነት ለሚራመድ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ተብሎ ተጽፏል። ሃሌሉያ። ከዛ በኋላ ስለ ኃጢአት መናዘዝም ተናግረናል እና ኃጢአታችንን መናዘዝ እንዳለብን። ይሄ እንደውም መናዘዝ የሚለው ቃል ሌላ ሰው ያለውን መልሶ ማለት እንደማለት ነው፣ ማስተጋባት ማለት ነው። ስለዚህ እግዚአብሔር ያለንን መሆን አለብን። ኃጢአታችንን ስንናዘዝ ኃጢአት መስራታችንን ብቻ ሳይሆን ኃጢአተኛ መሆናችንንም አክኖሌጅ አድርገን ማለት ነው እግዚአብሔር ፊት ስንሄድ። ምክንያቱም የእግዚአብሔር ቃል ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል። እንደው በቃ መጽሐፍ ቅዱስ ሁሉ ስታጠኑት ሰው ከእግዚአብሔር እየሸሸ እየተጣላ የሚሄደው በኃጢአት ምክንያት ነው። ለምን? ኃጢአተኛ ስለሆነ ነው። እንደው ምን ተባባልን? ኃጢአት ስለምንሰራ አይደለም ኃጢአተኛ የሆንነው፣ ኃጢአተኞች ስለሆኑ ግን ኃጢአትን እንሰራለን ብለን ተነጋግረን ነበር። ስለዚህ መናዘዝ ማለት ማንነትን አክኖሌጅ ማድረግ ነው በእግዚአብሔር ፊት መጥቶ። ከዛ በኋላ ሳሚ ሳውንድ ጠፍቷል መሰለኝ። ሳሚ ሚት ዶናል ተቋረጠ። ሳሚ ሚውት ሆነሃል? ሚውት አድርገሃል? አሁንስ? አይ ሚውት ነው እስካሁን። ኦ ይሰማል፣ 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 ይሰማል። አዎ ይሰማል። እሺ፣ ስለዚህ ይሄ ሁሉ ነገር ኖሮልን ግባችን ግን መሆን ያለበት ኃጢአትን ላለመስራት ነው። ኃጢአትን ላለመስራት ነው። ከኃጢአት 100 ሜትር 1000 ሜትር ነው መራቅ ያለብን። ምክንያቱም ኃጢአት ክፉ ነው። ኃጢአት ክፉ ነው። ኃጢአት ክፋቱ ደግሞ ምን መሰላችሁ? ህብረትን ያኮላሻል። ህብረትን በቃ ህብረትን የሚሰብር ነገር ቢኖር ኃጢአት ነው። በሰውና በእግዚአብሔር መካከል ያለውን ህብረት የሰበረው የሰው ልጅ ኃጢአት ነው። ስለዚህ ኃጢአት ክፉ ስለሆነ ከኃጢአት እንርቃለን እንጂ ገና ለገና የኢየሱስ ክርስቶስ ደም ለኛ ፈሷል ብለን ኃጢአትን የምንድዳፈር ሰዎች በፍጹም አንሆንም። ስለዚህ
ዮሐንስ ምራፍ 1 ላይ የኢየሱስ ክርስቶስ ደም ኃጢአት ሁሉ ያነጻል ግልጽ ብቻውን እንጂ ያለ መጣና ግን ኃጢአትን አንደርማይን ያደረኩ አይደለም ሞቲቫችን አላማችን ኃጢአትን ላለመስራት ብሎ ምራፍ 2 መጀመሪያ ያሉትን ነገሮች ጠቅሶ ነበር ከዛ መጨረሻ ላይ ግን አለ ብንፎርሽ አያችሁ ክርስቲያን ኃጢአት የሚሰራው ስለሚፎርሽ ሆል ብሎ ክርስቲያን በፍጹም ኃጢአት አይሰራም ማለት እግዚአብሔርን የሚያክ ሆነ እግዚአብሔርን ፍቅር የሚያክ ሆነ ማንንም ክርስቲያን ሆን ብሎ ኃጢአት አይሰራ ለዚህ ነው አንድ የመጽሐፍ ቅዱስ ክፍሎች በጣም የማይሆኑ ናቸው እንደምንላለን በቃ ፐርፌክት እንደሆነ አርጎ በኋላ ላይ ዮሐንስ ውስጥ እናጠናለን ፐርፌክት መሆን እንዳለብን አይነት ነገር ሲናገር ምንድነው የሚለው እናንተ የተሰራችሁት ኃጢአትን ላለመስራት ነው ግን ስጋ የሚባል ነገር ተሸክመናልና እንፎርሻለን ስንፎርሽ የኢየሱስ ክርስቶስ ደም ከኃጢአቱ ሊያነጻናል በአብ ዘንድ ጠበቃለን በቃ ጠበቃለን እኔ ከፍያለሁ ለዚህ ልጅ ለሰራው ነገር ይቅርታ ለጠየቀበት ነገር እኔ ከፍያለሁ የሚል ጠበቃ በአብ ዘንድ የቆመ የሚከራከርልን አለ ብሎ ይናገራል እንደውም ምን አለ ዮሐንስ ይናገር ምራፍ 2 ቁጥር 2 ላይ ለኛ ብቻ አይደለም ኢየሱስ ክርስቶስ የሞተው ለዓለም ሁሉ ኃጢአት ነው ማንንም ወደሱ መጥቶ ይቅርታ ለሚገባው ለማንም ኃጢአት ነው ብሎ ዮሐንስ እንደተናገረ ሰምተናል ምክንያቱም በሱ ዘንድ የነበረው ንፋቄ ትምህርት ያስተምሩ የነበሩት ግንኙነት የሚደረገው ከመንፈሳዊው ጋር መንፈሳዊ ከሆነው እግዚአብሔር ጋር ለተወሰኑ ኢሊቶች የተወሰነ ሬቪሌሽን ላላቸው የተወሰነ መገለጥ ለተሰጣቸው ልዩ ዕውቀት ለተሰጣቸው ነው የሚል ስለነበረ ዮሐንስ ምን አላቸው አይ ኢየሱስ ክርስቶስ ለዓለም ሁሉ ነው የመጣው ለተቀበሉት በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ለሁሉም ስልጣን ሊሰጣቸው ነው የመጣው ብሎ ዮሐንስ በምዕራፍ 2 ቁጥር 2 ላይ እንደተናገረ ተናግረናል እና ይሄ ትንሽ መጽሐፍ በጣም ፕራክቲካል የሆነ ነገር ነው የሚነግረን ህይወታችንን እንድንመዝንበት እኔ በቃ አሁን ራሴን ሳጠና በጣም ህይወቴን የበለጠ እንድፈትን ያደረገ መጽሐፍ ነው ማለት ይችላል ምክንያቱም በጣም ፕራክቲካል የሆነ ነገር ነው የሚነግረን እና ለአንዳንዶቻችን መንቀያ ሊሆን ይችላል ለአንዳንዶቻችን ደግሞ ድሮ ስንሰራ የነበረውን ነገር የተሆነውን ነገር ያስታውሰናል ስለዚህ ህይወታችንን እየፈተንን እንድናጠናው አደፋፍራችኋለሁ እሺ ዛሬ ምን መለከተው ክፍል ምዕራፍ 2 ቁጥር 3 እስከ ምዕራፍ 2 ቁጥር 8 ያለውን ነው አንደኛ ዮሐንስ ምዕራፍ 2 ቁጥር 3 እስከ ምዕራፍ 2 ቁጥር 8 ያለውን ነው በጌታ በኢየሱስ ክርስቶስ ስም አነባዋለሁ ሃሌሉያ ትእዛዛቱን ብንፈጽም እርሱን ማወቃችንን በዚህ እርግጠኞች እንሆናለን እርሱን አውቃለሁ ይላል ትእዛዙን የማይፈጽም ግን ሐሰተኛ ነው እውነትም በርሱ ውስጥ የለም ነገር ግን ማንም ቃሉን ቢጠብቅ በእውነት የእግዚአብሔር ፍቅር በእርሱ ፍጹም ሆኗል በርሱ መሆናችን የምናውቀው በዚህ ነው ማንም በርሱ ኖራለው የሚል ኢየሱስ እንደተመላለሰ ሊመላለስ ይገባዋል ወዳጆች ሆይ የምጽፍላችሁ ከመጀመሪያ የነበራችሁን የቆየውን ትእዛዝ እንጂ አዲስ ትእዛዝ አይደለም የቆየው ትእዛዝ የሰማችሁት ቃል ነው ትእዛዛቱን ብንፈጽም እርሱን ማወቃችንን በዚህ እርግጠኞች እንሆናለን እርሱን አውቃለሁ ይላል ትእዛዛቱን የማይፈጽም ግን ሐሰተኛ ነው እውነትም በርሱ ውስጥ የለም ነገር ግን ማንም ቃሉን ቢጠብቅ በእውነት እግዚአብሔር ፍቅር በዙ ፍጹም ሆኗል በርሱ መሆናችንን የምናውቀው በዚህ ነው ማንም በሱ ኖራለው የሚል ኢየሱስ እንደተመላለሰ ሊመላለስ ይገባዋል ይቅርታ ቀድም ደግም ያለው ደግም ይላምበው ወዳጆቹ የምጽፍላችሁ ከመጀመሪያ የነበራችሁን የቆየውን ትዛዝ እንጂ አዲስ ትዛዝ አይደለም የቆየው ትዛዝ የዘማችሁት ቃል ነው በሌላ በኩል የምጽፍላችሁ ጨለማው ያለፈና እውነተኛ ብርሃን እየበራ ስለሆነ በርሱም በእናንተም ዘንድ
እውነት የሆነውን አዲስ ትዛዝ ነው ይላል። ሃሌሉያ። ዛሬ ጠጋ ብለን የምንመለከተው ዮሐንስ ባንደኛ ዮሐንስ ባነበብነው ክፍል ውስጥ ስለ መታዘዝ ነው የሚጽፈው። መታዘዝ ለክርስትና በጣም በጣም አስፈላጊ ነገር ነው። በጣም እጅግ አስፈላጊ ነገር ነው። ከምናስበው በላይ በጣም አስፈላጊ ነገር ነው መታዘዝ። ያለንበት ዘመን ብዙዎች ከመታዘዝ ያፈገፈጉበት ዘመን ይመስላልና ይሄንን የመታዘዝ ነገር በጣም ጠጋ ብለን ልናየውና ልናስብበት ያስፈልጋል። እና ክፍሉን አብረን እናጠናዋለን። እና ዮሐንስ ሲጀምር ምን አለ? ትዛዛቱን ብንፈጽም እሱን ማወቃችንን በዚህ እርግጠኞች እንሆናለን ብሎ ጀመረ። እና መታዘዝንና መተዋወቅን አንድ ላይ አድርጎ ያመጣቸዋል። የሚገርም ነገር ነው። መታዘዝንና መተዋወቅን ባለፈው ያጠናነው ሲሚላር ላንጉጅ ተጠቅሞ ነው ዮሐንስ እግዚአብሔርን ያውቃለሁ የሚል በጨለማ የሚመላለስ ይላል። እግዚአብሔር ብርሃን ነውና በጨለማ አትመላለሱ የሚለውን ሐሳብ ይገልጽ የነበረው። እዚህም ደግሞ the same thing ነው ያለው። እግዚአብሔርን ያውቃለሁ ያላችሁ የማትታዘዙ ከሆነ ይላል። ማወቅንና መታዘዝን አንድ ላይ አድርጎ ያመጣቸዋል። እና ባለፈው ይሄ መታዘዝ ማወቅ የሚለውን ቃል በግሪኩ ገነስኮ ከሚለው ቃል የመጣ ነው። ጠጋ ብለን ስንመለከተው የቃሉ ትርጉም ይሄ በጭንቅላታችን ማወቅ ወይም ኢንፎርሜሽን ነገር ሳይሆን በግን የማወቅን ነገር፣ በቅርበት የማወቅን ነገር፣ በልምምድ የማወቅን ነገር፣ በቁርኝት የማወቅን ነገር፣ በቃ የሚያስተሳስብ የሚያዋህድ እውቀትን ያመለክታል። አያችሁ፣ አንድ ታሪክ ስለ አንድ ሰው ብነግራችሁ ያንን ሰው ከኢንፎርሜሽን አንጻር ታውቁታላችሁ። ግን ይሄ ዮሐንስ የሚለውን አይነት እውቀት ከሆነ መመዘን ያለባችሁ ይሄን ሰው ያዋርቻለሁ ወይ፣ ይሄን ሰው እየተጠግቼ አይቻለሁ ወይ፣ ኑሮውን አውቃለሁ ወይ፣ የሚፈልገውን አውቃለሁ ወይ፣ የሚጠላውን አውቃለሁ ወይ። አያችሁ፣ በግን ስታውቁ አንድን ሰው አሁን ለምሳሌ ባልና ሚስት ሲተዋወቁ በእንደዚህ አይነት እውቀት ነው የሚተዋወቁት። ምክንያቱም በግል አብረው ይወጣሉ፣ አብረው ይተኛሉ፣ አብረው ይገባሉ፣ ሼር ይደራረጋሉ፣ ያላቸውን ሸክም ይጋራሉ፣ ያላቸውን ጭንቀት ይጋራሉ፣ ያላቸውን ደስታ ይጋራሉ። ይሄ ያላችሁ እንደዚህ አይነት እውቀት ነው የሚናገረው። እና እግዚአብሔርን ማወቅ ሲባል ወደዚህ አይነት እውቀት ውስጥ ነው። እግዚአብሔር በኢንፎርሜሽን ልክ እንድናውቀው አይፈልግም። እግዚአብሔር እንድናውቀው የሚፈልገው በግላችን ነው። personal relationship ነው እግዚአብሔር ከኛ ጋር የሚፈልገው። እና ዮሐንስ ምንድነው የሚለው? እንደዚህ እግዚአብሔርን አቀዋለው ምንል ከሆነ ተጠግተናል፣ ቀርበናል፣ አውቀናል የምንል ከሆነ ይሄንን ማረጋገጫችን ትእዛዛቶቹን መፈጸማችን ነው ብሎ ከትእዛዝ ጋር እግዚአብሔርን ኢንቲሜትሊ ከማወቅ ጋር አያይዞ ያመጣዋል። አያችሁ፣ እግዚአብሔርን ለማወቃችን እንዴት ቼክ እናድርግ ራሳችንን ብለን ካልን ምን ያህል መታዘዛችንን ብቻ መመልከት ነው። እና እግዚአብሔር የሚታዘዝ ሰው እግዚአብሔርን ያወቀ ሰው ነው። እግዚአብሔርን ያወቀ ሰው ነው። እና እንደውም ሲናገር ምን ይላል? እርግጠኛ እንሆናለን የሚለው። አያችሁ፣ በቃ it's like absolutely እናውቃለን ነው የሚለው። እርግጠኞች እንሆናለን ትእዛዛቱን ብንፈጽም እግዚአብሔርን ማወቃችን፣ በቃ እግዚአብሔርን መጠጋታችን፣ እግዚአብሔርን በቃ በቃሉ ማግኘታችን፣ ቃሉ ምን እንደሚል ማወቃችን፣ መፈጸማችን እግዚአብሔርን ማወቃችንን ማመልከቻ ነው ብሎ ይናገራል። እና ከጌታ ጋር እንዲህ አይነቱን የቀረበ ትውውቅ እንዴት እንደርሳለን? ወደ እንግዲህ እግዚአብሔር ከእግዚአብሔር ጋር ያለን ግንኙነት አውቀዋል ነው ማለት ይሄ ከሆነ እንዴት ነው በእንደዚህ አይነት ውቀት ከጌታ ጋር የምንጠጋጋው? ኦቪየስ የሆኑ ነገሮች ናቸው። ከቃሉ ጋር በመፋቀር እግዚአብሔር ራሱን የገለጠው አንድ በቃሉ ስለሆነ ከቃሉ ጋራ ኢንቲሜት መሆን ማለት እግዚአብሔርን የማወቂያ መንገድ ማግኘት ማለት ነው። በጸሎት አብረነው ጊዜ ማጥፋት፣
በጸሎት አብረነው ጊዜ እግዚአብሔርን በጸሎት አብረነው ጊዜ ማጥፋት ማለት ጸሎት እኮ ማለት ከእግዚአብሔር ጋር መነጋገር ማለት ነው። ጸሎት ትርጉሙ ከእግዚአብሔር ጋር መነጋገር ማለት ነው። ባይዘው ጸሎት ስንል ፎርማሊም እንጸልያለን ኢንፎርማሊም እንጸልያለን። የግድ ቤተክርስቲያን ሄደን ስንበረከክ ብቻ አይደለም ጸሎት። ቅድም እንዳልኳችሁ በብርሃን እንድንመላለስ ሆነ ጠዋት ስንነሳ ጌታችን አምላካችን ቅርብ ነው፣ ከስትንፋሳችን የበለጠ ቅርብ ነው። ልናናግረው እንችላለን። በስራ ቦታችን ልናናግረው እንችላለን። በሁሉ ስፍራ እግዚአብሔር ስላለ በሁሉ ስፍራ ከሱ ጋር ኮሙኒኬት ማድረግ እንችላለን። እንደውም ጳውሎስ ሳታቋርጡ ጸልዩ የሚለው እንደዚህ አይነት ግንኙነት ከእግዚአብሔር ጋር እንዲኖረን ይመስለኛል። ናው ፎርማል የሆኑትን ነገሮች አያስፈልጉም አይደለም፣ ፎርማልም ያስፈልጋል። እግዚአብሔርን በማክበራችን ጊዜ ሰጥተን ተንበርክከን ቤተክርስቲያንም ሄደን ተንበርክከን ደግሞ ኳሊቲ ታይም ማጥፋትም ያስፈልጋል። ግን በዛ ብቻ የሚወስነው ከእግዚአብሔር ጋራ ጸሎት ማድረግ ማለት መነጋገር ስለሆነ ኤኒ ታይም መነጋገር እንችላለን። በውስጣችን ያለውን በልባችን ያለውን ደስታችንን የከበደንን ነገር የምናልፍበትን ችግር ኃጢአታችንን በቃ ከእግዚአብሔር ጋር እኮ መነጋገር ይቻላል። ሌላ በመንፈሱ መሞላት በመንፈስ ቁጥጥር ስር መሆን። ሌላ አምላኪ ሰው መሆን። በቃ አምላኪ ሰው እግዚአብሔርን የማነጋገር ልምድ ይኖረዋል። ማምለክ መቼም በቤተ ክርስቲያን ሄደን ስቴጅ ላይ የምናደርገው ነገር ከሆነ እሱ ፋይዳ አይሰጥም። ግን የሚያመልክ ሰው በእግዚአብሔር አድናቆት የተሞላ ሰው በቃ ጠዋት ሲነሳ ወደዛ ሲል ወደዚህ ሲል እግዚአብሔርን እያሰበ የሚያደግ እግዚአብሔርን እያሰበ ግሬትፉል የሚሆን ስለ እግዚአብሔር የአምልኮ ህይወት ሲኖረን ከእግዚአብሔር ጋር ትውውቃችን የቀረበ ይሆናል ማለት ነው። በፊቱ ሁሌ ሙሉ በሙሉ ግልጽ ሆነን መራመድ በቃ ግልጽ ሆነን መራመድ ቅድም እንደነገርኳችሁ በሁሉ ቦታ በቃ ለኛ የንስሐ ቦታችን ሁሉ ቦታ ነው። ግልጽ መሆናችን በቃ በወደቅን ጊዜ በእግዚአብሔር ፊት አረ እዚህ ጋር ጌታ ሆይ እንደዚህ ሆኛለሁ የልጄ ኢየሱስ ክርስቶስ ደም ከኃጢአት ያንጻኝ የምንል ግልጽ ሰዎች መሆን እንችላለን። ግልጽ ለሁሉ ነገር ግልጽነት ከጌታ ጋር እግዚአብሔር የሚወደውን መውደድ የሚጠላውን መጥላት በፍጹም ልባችን በፍጹም ነፍሳችን በፍጹም ሐሳባችን እግዚአብሔርን ማፍቀር እነዚህ አይነት ነገሮችን ኤክስፒሪየንስ ስናደርግ በቃ እግዚአብሔርን ማወቅ ወደሚባለው እንሄዳለን። ግን እግዚአብሔርን እንደዚህ ማወቃችን የሚለካው እነዚህ ነገሮች ኤክስፒሪየንስ ስላደረግን ሳይሆን ቅድም እንደነገርኳችሁ ትእዛዙን መፈጸማችን ነው። መጨረሻ ላይ አልቲሜትሊ እግዚአብሔርን የማወቃችን አሹራንስ የሚሆነን ማለት ነው። ከጌታ ጋር ስላለ ግንኙነት ስናስብ ቅርበቱን እናስብ እንችላለን። በቃ እግዚአብሔር ቅርብ ነው። እግዚአብሔር በሁሉ ስፍራ አለ። አምላክ ስለሆነ በሁሉ ስፍራ ነው ያለው። እንደውም ከስትንፋሳችን ይልቅ ቅርብ ነው ይላል መጽሐፍ ቅዱስ ሲነግረን። ይዘቱንም እንዳንረሳ አምላክና አምላኪ ነው። እኛ አምላኪዎች ነን፣ እግዚአብሔር ተመላኪ ነው። አምላክ ነው እሱ። እንዳንረሳ ፈጣሪ ነው፣ ተፈጣሪ ነው። አያችሁ ሪሌሽንሺፓችንን ባላንስ ማድረግ አለብን። እግዚአብሔር አዛዥ ነው፣ እኛ ታዛዦች ነን። ይሄንን አስበን ማድረግ አለብን። አንዳንድ ጊዜ በቃ እግዚአብሔር ልጁ ነኝ ምናምን ብለን ነገሮችን ልናቃልላቸው አይገባም። ባላንስ ያስፈልጋል። ከጌታ ቅርብ ነው፣ አባታችን ነው። አባባ ብለን የምንጮህበት መንፈስ ተሰጥቶናል። በዛ አንጻር ደግሞ እሱ ፈጣሪ ነው፣ እኛ ተፈጣሪዎች ነን። እሱ አዛዥ ነው፣ እኛ ታዛዦች ነን። ይሄንን ነገር ማጠን ይኖርብናል። ተግባሮታችን በጸሎት በቃሉ በልጁ በኢየሱስ ክርስቶስ። እሴቱ ግልጽነት፣ በቃ ቫልዩ እግዚአብሔር ቫልዩ የሚያደርገው ነገር በሪሌሽንሺፕ ውስጥ ግልጽነት ነው። መሰረቱ በፍቅር ላይ ነው። ከእግዚአብሔር ጋር ያለን ግንኙነት በፍቅር ላይ የተመሰረተ ነው። እግዚአብሔር መሻት አለው በሪሌሽንሺፓች ውስጥ መሻት። እግዚአብሔር አምልኮን ይፈልጋል። አብ እንደዚህ አይነት ያሉትን ይሻል ተብሎ መጽሐፍ ቅዱስ ውስጥ ስለ እግዚአብሔር መሻት በትልቅ የተጻፈ ነገር ቢሆን አምልኮ ነው እግዚአብሔር የሚሻው ከኛ ከልጆቹ አምልኮ እና ግባችን ፍጹም ህብረት ነው። በቃ ፍጹም ህብረት ባለፈው ተነጋግረናል። አዳምና ሔዋን ሲፈጠሩ በቃ ለዛ ፍጹም ህብረት በገነት ይያሉ ፍጹም ህብረት ነበራቸው። እነሱ ኃጢያት ከገባ በኋላ ያኔ ነው ህብረታችን የፈረሰው። አሁንም በልጁ በኢየሱስ ክርስቶስ እግዚአብሔር ሪስቶር የሚያደርገው
እንደዛ አይነቱን ፍጹም ህብረት ነው። ግን በላቀ ሁኔታ እንደውም ከእግዚአብሔር ጋር ለዘላለም በዚህ ህብረት እንድንኖር የተጠራን ሰዎች ነን። ሃሌሉያ። ስለዚህ ጌታን በእንደዚህ አይነት በቀረበ ዕውቀት ማወቃችን ማረጋጋጫችን መፈተኛችን መታዘዛችን ነው። እና እግዚአብሔርን ስናውቀው በደንብ በሥራ ሥርዓቱ ካወቅነው የግድ ትዛዙን ወደ መፈጸም ነው ምንገባው። ማንነታችን የእግዚአብሔርን ህግ ፈጻሚ ነው ምንሆነው እግዚአብሔርን በደንብ ካወቀው ማለት ህጉን ማንፈጽመው። እንግዲህ አንዳንዴ በተዛባው ሁኔታ እግዚአብሔርን ስናውቀው ነው እንጂ እግዚአብሔርን በትክክለኛ ከተዋወቀ ትዛዙን ፈጻሚነት ወደ መሆን ነው የምንመጣው። የእግዚአብሔርን ትዛዝ ስለፈጸመን አናውቀው መገለበጥ አንችልም። የእግዚአብሔርን ትዛዝ ስለፈጸመን አናውቀው። አንዳንድ ጊዜ ትዛዝ ፈጻሚ ሆነን ያወቀው ከመሰለን ሃይማኖተኞች እንደ ፈሪሳውያን ሁሉ ነው ማለት ነው። እግዚአብሔርን ስላወቀው ግን ትዛዙን እንፈጽማለን። እግዚአብሔርን ስላወቀው ግን ትዛዙን እንፈጽማለን። እሺ ስናውቀው ትዛዙን ከፈጸመን የምንፈጽመው ከፍቅር የተነሳ ነው። የእግዚአብሔርን ትዛዝ የምንፈጽመው ከፍቅር የተነሳ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 21 ላይ ትዛዜ በርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል እኔም እወደዋለሁ ራሴንም እገልጥለታለሁ ብሎ ጌታ ኢየሱስ ክርስቶስ ተናገረ። አያችሁ ትዛዞቹን መፈጸማችንና መውደዳችን የተያያዘ ነገር ነው ማለት ነው። እና ትዛዜን የሚፈጽም ይወደኛል ብሎ ጌታ ኢየሱስ ክርስቶስ ተናግሯል። እና ወዶ ከፍቅር መታዘዝ ነጻነት ነው። ገብቶን እግዚአብሔር ውለታ ገብቶን እግዚአብሔር ነገር ገብቶን ከፍቅር የተነሳ ስንታዘዝ ነጻነት ነው። በግድ መደረግ ያለበት ነገር ግን የተዛዛት ሊስት አድርገን በቃ መንግስተ ሰማያት መግባት ስላለብኝ እነዚህን መፈጸም አለብኝ መጽደቅ ስላለብኝ እንደዚህ አይነት ነገር ውስጥ ከገባን ተዛዛቱ ባርነት ነው የሚሆንብን፣ ሸክም ነው የሚሆንብን። እግዚአብሔር የሰዎችን ልጆች ለሸክም አይደለም የጠራው፣ እግዚአብሔር ለፍቅር ነው የጠራን። ሃሌሉያ። እና ጌታን ስንወድ ተዛዝ ፈጻሚዎች እንሆናለን። ራሳችንን ስንወድ ግን ተዛዝ ተላላፊዎች ነው የምንሆነው። ሔዋን ራሷን ስለወደደች ነው የእግዚአብሔርን ትእዛዝ የተላለፈችው። እሺ ከዛ ቀጥሎ ዮሐንስ ምን ይላል? እርሱን አውቃለሁ ይላል ትእዛዛቱን የማይፈጽም ግን ሐሰተኛ ነው እውነትም በርሱ ውስጥ የለም ይላል። ሐሰተኛ ነው እውነትም በርሱ ውስጥ የለም ይላል። በቃ ይሄ ሐሰተኛ የሚለውን ቃል ዮሐንስ ወንጌል ምዕራፍ 8 44 ላይ በእንደዚህ አይነት ኮንቴክስት ተጠቅሷል። እናንተ ከአባታችሁ ከዳብሎስ ናችሁ ያባታችሁን ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበር እውነትም በርሱ ስለሌለ በእውነት አልቆመም። ሐሰትንም ሲናገር ከራሱ ይናገራል ሐሰትም የሐሰተኛም አባት ነውና ብሎ። አያችሁ እግዚአብሔርን አውቃለሁ ይላልን ትዛዙን የማንፈጽም ሰዎች ከሆነን ሪሊ ልክ ዳብሎስ ሐሰተኛ እንደሆነ ሐሰተኞች ነው የምንሆነው። ሐሰት ደግሞ የሚፈልቀው እውነት በውስጣችን ስለሌለ ነው። ስለ ዳብሎስ ጌታ ኢየሱስ ክርስቶስ ሲናገር እዚህ ላይ እውነትም በርሱ ስለሌለ በእውነት አልቆመም ይላል። በቃ ውስጣችን እውነት ከሌለ ምን ቆመበት ነገር የለም ሐሰተኞች ነው የምንሆነው ማለት ነው። እና እሱን አውቃለሁ ይላል በጨለማ የሚመላለስ እሱን አውቃለሁ ያለ ትዛዙን የማይፈጽም ሐሰተኛ ነው። ልክ በሰም ላንጉጅ ነው ዮሐንስ የተጠቀመው። እግዚአብሔር ብርሃን ነው ካለ በኋላ በጨለማ እግዚአብሔርን አውቃለሁ ያለ በጨለማ የሚመላለስ እሱ ሐሰተኛ ነው ብሎ እንዳለ አሁን ደግሞ ስለ መታዘዝና እግዚአብሔርን ስለማወቅ ሲናገር እርሱን አውቃለሁ ያለ ትዛዙን የማይፈጽም ሐሰተኛ ነው ብሎ ይናገራል።
ነገር ግን ማንንም ቃሉን ቢጠብቅ እውነት እግዚአብሔር ፍቅር በእርሱ ፍጹም ሆኗል ይላል። ደስ ይላል ይበቃ። ነገር ግን ማንንም ቃሉን ቢጠብቅ በእውነት የእግዚአብሔር ፍቅር በእርሱ ፍጹም ሆኗል ብሎ ይናገራል። ምንድነው የሚለው ዮሐንስ? በቃ የእግዚአብሔርን ትዛዝ የሚፈጽም ሰው አሳዩኝ። የእግዚአብሔር ፍቅር የገባው የእግዚአብሔርን ፍቅር ኤክስፒሪየንስ የሚያደርግ የእግዚአብሔር ፍቅር በሱ ፍጹም የሆነን ሰው አሳያቻለሁ ለሚለው አያችሁ፣ ቅድም እንዳልኳችሁ የእግዚአብሔርን ትዛዝ የመፈጸማችን ሞቲቭ ከፍቅር የተነሳ ነው። እና እግዚአብሔር እርሱን እንድንወድበት በእኛ ያስቀመጠውን ፍቅር በቃ ወደዛ ፐርፌክሽን ነው የምንመጣው። አያችሁ ዮሐንስ ወንጌል ምዕራፍ 17 ቁጥር 26ን ስታነቡ ጌታ ኢየሱስ ክርስቶስ እኔን የወደድክባትን ፍቅር በእነሱ ውስጥ ስላስቀመጥክ እኔም በእነሱ ስላለሁ ብሎ ይናገራል። አያችሁ ፍቅር ራሱ እኛ ከኛ የምናመነጨው ነገር አይደለም፣ ከጌታ ተቀብለን የምናደርገው ነገር። እና ጌታ ኢየሱስ ክርስቶስ እኔን የወደድክባትን ፍቅር በእነሱ ውስጥ አስቀምጣልና ብሎ ይናገራል። እግዚአብሔር ትዛዝን የሰጠበት ዓላማ አንድ ነው፣ እሱም እውነተኛ ፍቅር እንዳለ ለማየት ነው። የሚገርመው ነገር የመጀመሪያው ህግ ለአዳምና ለሔዋን ነው የተሰጠው። እግዚአብሔር ሁሉን ነገር ፈቀደላቸውና ሁሉንም ዛፍ እንዲበሉ ሁሉንም ነገር እንዲበሉ አንዲት ዛፍ ብቻ ከለከላቸው። በቃ አንዲት ዛፍ እቺ አትብሉ፣ በበላችሁ ጊዜ ትሞታላችሁ። በቃ ከኔ ጋር ያላችሁ ሪሌሽንሺፕ ያልቃል እኮ ማለቱ ነው። ምክንያቱም አዳምና ሔዋን በፊዚካል አይደለም የሞቱት እኮ እግዚአብሔር ትሞታላችሁ ያላቸው፣ በመንፈሳዊው ነገር የለም የሞቱት አይደለም፣ ከእግዚአብሔር ጋር ያላቸው ህብረት ነው የፈረሰው ኃጢያትን በሰሩ ጊዜ። እና እግዚአብሔር ያችን ዛፍ አትብሉ ያላቸው ምን ያህል እግዚአብሔርን እንደሚወዱት ቴስት ሊያደርጋቸው ብሎ ነው። እና ዛሬም እግዚአብሔር ልክ እንደዛ ነው ለኛ የሚያደርገን፣ ትእዛዙን እንድንጠብቅ የሚያደርገን ፍቅራችንን ቼክ ለማድረግ ነው፣ ምን ያህል እግዚአብሔርን እንደምንወደው። እና ቀጥሎ ምን ይላል ዮሐንስ? በርሱ መሆናችንን የምናውቀው በዚህ ነው፣ ማንም በርሱ ኖራለው የሚል ኢየሱስ እንደተመላለሰ ሊመላለስ ይገባዋል ይላል። ኢየሱስ እንደተመላለሰ ሊመላለስ ይገባዋል። ያስደንቃል። ዮሐንስ መግቢያው ላይ ስለ ጌታ ኢየሱስ ክርስቶስ ሲናገር አንድ የተናገረው ነገር ምንድነው? ጌታ ኢየሱስ ክርስቶስ ህይወትም ነው ካለ በኋላ ቃልም እንደሆነ ተናግሮ ነበር። በወንጌልም ሲናገር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ነው የወንጌልን መጽሐፉን የሚጀምረው ዮሐንስና ከዘላለማዊነቱ ጀምሮ ከአፍ የሚወጣውን ቃል በሙሉ በመታዘዝ የፈጸመ ነው ብለን ተነጋግረን ነበር። እና ልክ ጌታ ኢየሱስ ክርስቶስ እንደዚህ እንደሆነ የአብ ቃል እንደሆነ ህግጋቱን በሙሉ እንደፈጸመ እኛም እንደዛ እንድንመላለስ በቃ በፍቅር የእግዚአብሔርን ትእዛዞች እየፈጸምን እንድንመላለስ ዮሐንስ ይነግረናል። በአብና በወልድ መካከል ያለው ፍጹም ትውውቅ፣ ፍጹም ፍቅር አንዱ መመዘኛ የክርስቶስ ፍጹም መታዘዝ ነው። የክርስቶስ ፍጹም መታዘዝ ነው፣ ቃል ነበረ እንደሚለን ማለት ነው። ስለዚህ እኛም ቃል ሆኖ በፍጹም መታዘዝ እንደተመላለሰ የእርሱን ፈለግ ተከትለን በመታዘዝም ጭምር እሱን እንድንመስል ይጠበቅብናል። ኢየሱስን መምሰል ስንል የሚያካትተው በመታዘዙም እንድንመስለው ነው። የመታዘዝ ሞዴላችን ኢየሱስ ክርስቶስ። ልክ ኢየሱስ ክርስቶስ ታዛዥ እንደሆነ ፍጹም ደግሞ መጥቶ ፍጹም በምድር ላይ ሁሉ ታዛዥነቱን አሳይቶ እንዳለፈ እኛም ደግሞ የሱን ፈለግ ተከትለን ከፍቅር የተነሳ በቃ እግዚአብሔርን ከማፍቀር የተነሳ ታዛዦች እንድንሆን
ዮሐንስ ይነግረናል። በፊልጵስዮስ ምዕራፍ 2 ላይ ከአምስት ጀምሮ ስለ ኢየሱስ ክርስቶስ እንደዚህ ተብሎ ተጽፏል። ሁላችንም እናውቀው በኢየሱስ ክርስቶስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይላል። በኢየሱስ ክርስቶስ የነበረ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋራ መተካከልን መቀማትን እንደሚገባ ነገር አልቆጠረው። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይሁን የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድር በታች ያሉ ሁሉ ለኢየሱስ ይንበረከኩ ዘንድ ነው። መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ቁጥር 12 ላይ እንዲላል፣ ስለዚህ ወዳጆች ሆይ ሁሉ ጊዜ እንደታዘዛችሁ በእናንተም ዘንድ በመኖሬ ብቻ ሳይሆን ይልቁንም አሁንም ስርክ በፍርሃትና በመንቀጥቀጥ አድርጉ ብሎ ይናገራቸዋል። አያችሁ፣ ኢየሱስ ክርስቶስ ታዛዥ ለመሆን ትህትና ይጠይቃል። ታዛዥ ለመሆን ትህትና ማለት ራስን ባዶ ማድረግ ይጠይቃል። ኢየሱስ ክርስቶስ ራሱን ባዶ አደረገ ይላል እና ከአባቱ ጋራ እንደመተካከልን እንደሚገባ ነገር አድርጎ አልቆጠረውም ይላል እና ታዘዘ ይላል። ያውም ለመስቀል ሞት ታዘዘ ብሎ ይናገራል። አያችሁ ምን ያህል ኢየሱስ ክርስቶስ ለፍቅር ሲል አባቱን ምን ያህል እንደሚታዘዝ ይሄ ለኛ ሞዴል ነው። በቃ እሱ እስከ መስቀል ድረስ ነው የታዘዘው፣ እስከ መስቀል ድረስ። እና አንዳንዴ ስንታዘዝ መታዘዛችንን ስናስብ ኢየሱስ ክርስቶስን ከፊት ለፊታችን እየሳልን ማድረግ ያለብን ነገር ይመስለኛል። በቃ ሞዴላችን፣ የመታዘዝ ሞዴላችን ኢየሱስ ክርስቶስ ነው። በፍጹም ትህትና፣ በፍጹም ባዶነት አባቱን በቃ ከአባቱ የሚወጣውን ቃል በሙሉ የታዘዘ ኢየሱስ ክርስቶስ ነው። በምድር ላይ ብቻ ሲመጣ አይደለም፣ ኢየሱስ ክርስቶስ በማንነቱ በዘላለማዊ ማንነቱ የአብ ቃል ነው። አብ የሚወጣውን ነገር ሁሉ በመታዘዝ የፈጸመ ነው። ሃሌሉያ። እሺ፣ ከዛ በኋላ ዮሐንስ ምን ይላል? ወዳጆች ሆይ የምጽፍላችሁ ከመጀመሪያ የነበረውን የቆየውን ትእዛዝ እንጂ አዲስ ትእዛዝ አይደለም። የቆየው ትእዛዝ የሰማችሁት ቃል ነው። በሌላ በኩል የምጽፍላችሁ ጨለማው ያለፈና እውነተኛ ብርሃን እየበራ ስለሆነ በርሱም በእናንተም ዘንድ እውነት የሆነው አዲስ ትእዛዝ ነው ይላልና ዮሐንስ ምን ይላቸው ነው? የምጽፍላችሁ የቆየው ትእዛዝ ነው በአንድ በኩል፣ በሌላ በኩል ደግሞ የምጽፍላችሁ አዲስ ትእዛዝ ነው ብሎ ይናገራል። አዲስ ትእዛዝ ነው ብሎ ይናገራል። የቆየው ትእዛዝ መጀመሪያ የነበረው ለአዳምና ለሔዋን የተሰጠው ትእዛዝ፣ ከዛም በኋላ ደግሞ ለእስራኤል የተሰጠው በሙሴ በኩል የተሰጠው 10ቱ ትእዛዝ እና እነዚህ ሁሉ የተደረጉት አዳምና ሔዋን እግዚአብሔርን ፍቅራቸውና መታዘዛቸውን ለመለካት፣ የእስራኤልም እንደዛ ይሄንን የቆየው ትእዛዝ ይለዋል። በክርስቶስ ደግሞ አዲስ የሆነው ትእዛዝ የሚለው ጌታ ኢየሱስ ክርስቶስ በአዲስ ኪዳን ያንኑ ትእዛዝ ወስዶ የተሰጠውን ትእዛዝ ወስዶ መልሶ አዲስ ትእዛዝ አድርጎ ለኛ ሰጥቶናል። ይሄንን ጠጋ ብለን እንመለከተዋለን። የትእዛዙ ዓላማ ፍቅር ነው ብለናል። ወይም ደግሞ የትእዛዙ ዓላማ ፍቅራችንን ቼክ ለማድረግ ነው። እኛም ደግሞ ማድረግ ያለብን መታዘዝ ያለብን ከፍቅር የተነሳ ነው። ሰው የሰው ነገር ሲሆን መታዘዝ በሰውኛ ዲፋይን ሲደረግ ሁልጊዜ ሸክም ነው የሚሆነው። በእግዚአብሔር ሲሆንም ቀላል ነው የሚሆነው። በቃ እግዚአብሔር ትእዛዝ ቀላል ነው፣ ከባድ አይደለም። እግዚአብሔር ለእስራኤላውያን
አስርቱን ትእዛዝ ሲሰጣቸው የአይሁድን ሃይማኖት ጠጋ ብላችሁ ስትመለከቱት ስንት ህግጋት አላችሁ ብላችሁ ብትጠይቋቸው ወደ 613 የሚሆኑ ህጎች አሏቸው። አስሩን ህግ ወስደው አባዙት። አያችሁ የሰው ነገር ያልኳችሁ ለዚህ ነው። አስርቱን ትእዛዝ ወሰዱና እያንዳንዱን አባዙት። 613 ትእዛዝ። አያችሁ የሰው ነገር ምን ያህል ኮምፕሊኬትድ እንደሆነ። የእግዚአብሔር ዓላማ ግን እንደዚህ አይደለም። የእግዚአብሔር ዓላማ እንደዚህ አይደለም። የእግዚአብሔር ዓላማ አስርቱን ትእዛዝ ወሰደና ጌታ ኢየሱስ ክርስቶስ ወደ ሁለት ቀየራቸው። ማቴዎስ 12:28 እስከ 33 እንመለከት። ከመጻሕፍትም አንዱ መጥቶ ሲከራከር ሰማቸውና ኢየሱስ ለቀረበለት ጥያቄ ተገቢውን መልስ መስጠቱን አስተውሎ ለመሆኑ ከትእዛዛቱ ለሚበልጠው የትኛው ነው ሲል ጠየቀው። ኢየሱስም እንዲህ ሲመለሰለት ከሁሉ የሚበልጠው ይህ ነው፣ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም ጌታ አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህና በፍጹም ኃይልህ ውደድ። ሁለተኛውም ይህ ነው፣ ባልንጀራህን እንደ ራስህ ውደድ። ከዚህ የሚበልጥ ትእዛዝ የለም አለው። አያችሁ፣ ሁለት ሰጠው። አልቲሜትሊ ኢየሱስ ክርስቶስ ህጉ ፍቅር ነው የሚለን። በቃ ህጉ ፍቅር ነው። እግዚአብሔር መልሶ ይወስደን የሚፈልገው ወደዛ አዳምና ሔዋን በኃጢአት ሲወድቁ ወደ ፈረሰበት ወደዛ ህብረት ነው፣ ፍቅር ወደ አለበት ህብረት። እና ዮሐንስ እንዲህ ይላል፣ በቃ እግዚአብሔርን አውቀዋለሁ የሚል ሰው ካለ ትእዛዛቱን ሲፈጽም ይገኛል። ትእዛዛቱን የማይፈጽም ግን እግዚአብሔርን አውቀዋለሁ ቢል ሐሰተኛ ይሆናል፣ እውነትም በእርሱ ውስጥ የለም። የእግዚአብሔር እውነት፣ ከእግዚአብሔር ቃል የሚመጣ እውነት በጭራሽ በእርሱ ውስጥ የለም ብሎ ይናገራል። እግዚአብሔር የሰውን በመጀመሪያ የፈጠረበት ዓላማ ለህብረት ነው፣ በፍጹም ፍቅር የተሳሰረ ህብረት። ወደዚህ ከመሄዴ በፊት አዳምና ሔዋን በጣም ስለነሱ ነገር በደንብ ጠጋ ብላችሁ ስትመለከቱ በጣም የሚገርም ነው። አዳምና ሔዋን አሁን ሔዋንን ስትመለከቷት የሔዋንን ህብረት በደንብ ስትመለከቱ ሔዋን ህብረቷ ከእግዚአብሔር ይልቅ ከእባቡ ጋር እንደነበረ ትመለከታላችሁ። ምክንያቱም ለምን ቢባል ሔዋን ምክር የምትጠይቀው ከእባቡ ጋር እግዚአብሔር እያለ የፈጠራት አምላክ እያለ እሷ የምትነጋገረው ምክር የምትጠይቀው ከእባብ ጋር ነው። እንዲያውም ከእባቡ የተሰጣትን ምክር ከእግዚአብሔር አብልጣለች። አያችሁ፣ ሔዋን እኮ ከእግዚአብሔር ጋር ህብረት ቢኖራት አትሊስት እባቡ እኮ የነገራትን ነገር ሄዳ ከእግዚአብሔር ጋር ቼክ ማድረግ ትችል ነበር። አዳምን ደግሞ ስትመለከቱት የአዳም ሪሌሽንሺፕ ሞር ከሔዋን ጋር ነው። የሚያዳምጠው ሔዋን የምትለው ነው፣ ምክር የሚቀበለው ከሔዋን ነው። እሱም ከእግዚአብሔር ጋር ሪሌሽንሺፕ ቢኖር ያንን ቫልዩ ቢያደርገው ኖሮ እኮ ሔዋንን ከመስማት በተጨማሪ እግዚአብሔርን ሄዶ መጠየቅ ይችል ነበረ። ምን ልላችሁ ነው?
እግዚአብሔርን በእግዚአብሔር ቦታ ላይ የሚገባ ነገር ከእግዚአብሔር ፌሎሺፕ በላይ የሚበልጥ ፌሎሺፕ ውስጥ ከገባን እግዚአብሔር መስማት ነው የምናቆመው። እሱ ደግሞ በቃ የማንታዘዝ ሰዎች የሚያደርገን ያ ነገር። ለዚህ ኮሎ እግዚአብሔር ሁሉ ጊዜ ጣዖትን የሚጠላው ምክንያቱም ጣዖት ሲመጣ የእግዚአብሔርን ቦታ ነው የሚወስደው። የእግዚአብሔርን ቦታ ከወሰደ ደግሞ በቃ ያ ሰው ለእግዚአብሔር መታዘዝ አቆመ፣ ያቺ ሴት ለእግዚአብሔር መታዘዝ አቆመች ማለት ነው። እና በጣም ይሄን ስናስብ ከእግዚአብሔር ጋር ያለንን ግንኙነት ያለንን ህብረት በጣም የሙጥኝ የምንል ሰዎች መሆን አለብን። ምክንያቱም እግዚአብሔርን የሚያቀሰው ታዛዥ ሰው ስለሚሆን ማለት ነው። እና ከእግዚአብሔር ጋር ያለንን ደግሞ እውነተኛ ግንኙነት እውነተኝነቱን ቼክ የምናደርገው በፍቅር የምንታዘዝ ሰዎች ስንሆን ነው። ቶሎ ቶሎ ብዬ ስለመታዘዝ እና ስለጸጋ ላንሳ። መታዘዝ የሚለው ነገር የተሰጠውን ትዕዛዝ በስራ መተግበር ነው። እና አንዳንድ ጊዜ መታዘዝና ጸጋ ስናስተያየው አንዳንድ ግርም እንሰኛለን። ፋይን ላይን ያለው በመካከላቸው ምናምን ይያልና ትንሽ ስለሱ ተነጋግረን የዛሬውን ክፍላችንን እንጨርሳለን። እንዲሁ ኮንቴክስቱ እንዲገባን እግዚአብሔር ሰውን በመጀመሪያ የፈጠረበት ዓላማ ለህብረት ነው። እግዚአብሔር አዳምን ሔዋንን ሲፈጥር መልካም ነው ያለው። በቃ መልካም ነው፣ ምክንያቱም መልካም ህብረት ስለነበረ እና ሰውን ስፔሻል አድርጎ ነው የሰራው፣ ለህብረት እንዲመች አድርጎ ነው የሰራው። ምክንያቱም እግዚአብሔር ሁሉንም ፍጥረት ይሁን ብሎ ፈጥሮ ሰውን ሲፈጥር ግን ከአፈር ካበጀ በኋላ እስትንፋሱን እፍ ብሎበት ነው ህይወት የሰጠው ህያው የሆነው ሰው። እና እግዚአብሔር ህብረት ብሎ ሲፈጥር ከመጀመሪያውኑ የቨርቲካልና የሆሪዞንታል ሪሌሽንሺፕ አስቦ ነው ከሱ ጋር ህብረት እንዲኖረው ሰው አዳም። ከዛ በኋላ ደግሞ ረዳት የሚፈጠርለት ብሎ ሔዋንን የፈጠረለት ሆሪዞንታል ሪሌሽንሺፕ እንዲኖር ነው። እና በፍቅር መታዘዝ የሰው ልጅ የተፈጠረበት ዓላማውና ጥሪው ነው። መታዘዝ በፍጹም የምናቃልለው ነገር አይደለም። በጣም በጣም ልናከብረው የሚገባና የመጨረሻ ግባችን ነው መታዘዝ። ከዛ በኋላ አዳምና ሔዋን ሳይታዘዙ ቀርተው እግዚአብሔርን ማዳመጥ ትተው ሌላ ነገር ሲያዳምጡ በኃጢያት እንደወደቁ ኃጢያት በሰው ላይ እንደነገሰና እና ያለን እና ይሄ ኃጢያት ሲመጣ ህብረት ፈረሰ ስንል ቨርቲካሊ ከእግዚአብሔር ጋር ያላችሁ ህብረት ከጎን ጎንም ያላችሁ ህብረት ነው የፈረሰው። ምክንያቱም ኃጢያት በሰሩ ጊዜ ብለም ነበር የሚደራረጉት። አንተ የሰጠኝ ሚስት እሷ ናት እሱ ነው ምናምን እኮ ነው። በቃ የነሱ ህብረት ራሱ ቲንትድ እንደሆነ እንመለከታለን። ከዛ በኋላ ሰው በራሱ መታዘዝ የማይችል ሰው ነው። በኃጢያት ከወደቀ በኋላ ሰው በራሱ መታዘዝ የማይችል ፍጡር ነው የሆነው። ሰው መንፈሳዊ ሳይሆን ስጋዊ ነው የሆነው። ከዛ በኋላ ያው በሂደት እግዚአብሔር ለነ ሙሴ አስርቱን ትእዛዝ እንደሰጠ ባለፈውም ገላትያ ላይ ስናጠና እነዚህ ትእዛዞች ሞግዚት እንደነበሩ፣ ሞግዚት ማለት ለሰዎች መታዘዝ በራሳችሁ አትችሉም እያሉ ያባበሉ እንዳመጡን ተመረን ነበር በገላትያ ላይ። ከዛ ድነት ነው የሆነው። ድነት ዘመኑ ሲደርስ እግዚአብሔር አብ ልጁን ላከ እና በጸጋ ዳንን እኛ ምንም ሥራ ሳንሰራ በነጻ ስጦታ ኢየሱስ ክርስቶስ በመስቀል ላይ በሰራው ሥራ ብቻ በነጻ ድነናል። ግን ማስተዋል ያለብን ኢየሱስ ክርስቶስ ሲያድነን ያዳነን መንግሥተ ሰማያት ብቻ እንድንገባ አይደለም። በጸጋ የተሰጠን እንድንድን ሳይሆን እንድንታዘዝም ጭምር ነው። ቲቶ ምዕራፍ 2 ቁጥር 11 ላይ እንዲሚል ቃል አለ፣ ሰዎችን የሚያድን የእግዚአብሔር ጸጋ ተገልጧል። ምን ሰዎችን የሚያድን? ከዛ በኋላ ምን ይላል? ይህ ጸጋ ያዳነን ጸጋ ማለት ነው፣ ኃጢያተኝነታችንንና ዓለማዊነት ምኞትን ክደን የተባረከውን ተስፋችንን እሱም
የታላቁን አምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየተጠበቀን ራሳችንን በመግዛትና በቅድስና እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከአመጽ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡ የሚሆነውን ህዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷልና ይላል። አያችሁ ጸጋ በነጻ የተሰጠን ስጦታ የመዳኑንም ስራ ነው የሚሰራው የመታዘዝንም ብቃት እንዲኖረው ነው የሚያደርገው። በደም ማስተዋል አለብን። አንዳንድ ጊዜ ጸጋ እና ድነት ብቻ ብለን አቁመን በጸጋ ድነን ወደ መንግስተ ሰማያት ለመሄድ ፓርክ አድርገን የምንጠብቅ ሰዎች እንሆናለን። እንደዛ አይደለም መጽሐፍ ቅዱስ የሚያስተምረው። መጽሐፍ ቅዱስ ያ ያዳነን ጸጋ አሁን ደግሞ በጸጋ ድሮ ህጉን መጠበቅ ያልቻለው አሁን ግን በዚህ በዳነበት ጸጋ ህግን የመጠበቅና የመታዘዝ capability ተሰጥቶታል ነው የሚለን መጽሐፍ ቅዱስ ያስተምራል። ሮሜላይም ስትመለከቱ ምዕራፍ 7 ላይ ጳውሎስ ሲናገር በቃ አልቻልኩም ህጉን መጠበቅ አልቻልኩም ምንኛ ምስኪን ነኝ እፈልጋለሁ በቃ መፈልጋለ መታዘዝ መፈልጋለ ግን በፍጹም ላደርገው አልቻልኩም ምክንያቱም በኔ ውስጥ ያለው ኃጢአት ያስደረገኝ አልቻለም ብሎ ይናገራል። ግን ምዕራፍ 8 ላይ ሲሄድ አሁን በክርስቶስ ያሉ ኩነኔ ይለባቸው ምንድነው ምዕራፍ 8ን ጠጋ ብላችሁ ብታነቡት ምዕራፍ 8 የሚናገረው አዲስ ሰው ሆነናል በመንፈስ ቅዱስ እየተመረን የምንታዘዝ ሰዎች ለመሆን ተጠርተናል ነው የሚለው። በቃ በመንፈስ ቅዱስ ኃይል የመታዘዝ capability ነው የተሰጠን። እግዚአብሔር እኮ ታዘዙ ሲል የማንችለውን ነገር አይደለም የማንችል ነበርን እንደማንችል 10ቱ ትእዛዝ ሰጠ በመግዚትነት ይጠብቀን ነበር። በኋላ ግን ዘመኑ ወደረሰ ጊዜ ኢየሱስ ክርስቶስ ሲመጣ ያ ያዳነን ጸጋ ደግሞ ኢየሱስ ክርስቶስን እየመሰልን በመታዘዙም እየመሰልነው እንድንኖርም ጭምር ያ ጸጋ ይረዳናል። ስለዚህ በጸጋ ድናችኋል በጸጋ ደግሞ ታዛዦች መሆን እንችላለን ማለት ነው። ሃሌሉያ። ስለዚህ ችግር የሚፈጠረው መቼ ነው ስንል አንደኛ ቀደም ተከተል ሲዛባ ነው። ቀደም ተከተል ሲዛባ ነው መታዘዝና መታዘዝ ከጸጋ ሲቀድም ማለት መታዘዛችን ጸጋን ሊያግዘው መዳናችንን ሊያግዘው ይችላል ስንል መዳን ውስጥ መታዘዝን ካስገባ ነው በቃ ነገር ይደበላለቃል። ቀደም ተከተል ኤፌሶን 2:10 ላይ ሲናገር እኛ ፍጥረቱንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ስለዚህ መጀመሪያ በክርስቶስ ኢየሱስ ተፈጠርን በጸጋ ዳንን ምንም ነገር ሳይጨመርብን። ከዳንን በኋላ ግን አስቀድሞ ያዘጋጀውን መልካም ስራ እየታዘዝን እንድንኖር ማለት ነው። ስለዚህ ችግሩ የሚፈጠረው ስናዛባ ነው። ቀደም ተከተል መጀመሪያ ጸጋ ነው የሚመጣው። ጸጋ ያድነና ጸጋ ይለውጠናል ከዛ በኋላ ግን ፍሬ ማፍራት አለበት ያጸጋ ታዛዞች ያደርገናል። ሃሌሉያ። በእግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ የምንሰራ ሰዎች ያደርገናል። ሁለተኛ ችግር የሚፈጠረው ስንቀይጥ ነው ስለዚህ ብዙ አልናገርም። ገላትያ ላይ ስንማር በደንብ ተመረረዋል። ለመዳናችን የኢየሱስ ክርስቶስ ሞት ሲጨመርበት ስም አለቀ ቀየጥን ማለት ነው። የክርስቶስ ስራ የሚጨመርበት ነገር አንዳች የለም ብቻውን ነው የሚያድነን። ሃሌሉያ። ጸጋ በእምነት አድኗቸዋል ከስራ አይደለም ማንም ሰው እንዳይመካ ብሎ ጳውሎስ እንደተናገረው ማለት ነው። ስንቀይጥ ካልቀየጥነው ግን ሁለቱም ያስፈልጋል ድነታችንም መታዘዛችንም ያስፈልጋል። ድነን ብቻ የምንቀር ሰዎች በፍጹም አይደለንም። ድነን የምንታዘዝ ኢየሱስ ክርስቶስን እንመስላለን ካልን በመታዘዙም ጭምር ነው ኢየሱስ ክርስቶስን የምንመስለው። ሃሌሉያ። በኋላ ደግሞ ግቡን ስንስት ማለት የጸጋ ግብ ስንስተው እግዚአብሔር እኮ ቅድም ያጋጋችሁ ታሪክ ሪስቶር ያደረገ ያለው ወደ መጀመሪያው ነው ወደ ጠፋው ህብረት ለዘላለም ከሱ ጋራ ወደ ምንኖርበት ወደዛ ህብረት ነው እግዚአብሔር ሪስቶር ያደረገ ያለው። ልጁን የሚያክል ዋጋ የከፈለው እኮ
ሰዎችን ወደ መንግስተ ሰማያት ዝም ብሎ ለማስገባት አይደለም እንዴ? ቢቀይረው ነው ትራንስፎርምድ መሆን አለበት። ፓርክ ያደረገ ክርስቲያን በጣም አደገኛ ነው። በቃ እንደዚህ ነው እና ልቀየርም ካለ ስለራሱ ሳይሆን የሚናገረው ወንጌልን ያቃለለ ነው። ወንጌል የመቀየር ኃይል አለው። ሃሌሉያ። ወንጌል የማይታዘዙትን ሰዎች አምጥቶ አድኖ ቀድሶ ታዛዦች ያደርጋል። ሃሌሉያ። እና ጸጋና መታዘዝ የሚደባለቁ ነገሮች አሉ። ኮንፊውዝ የሚያደርጉ ነገሮች አሉ። መታዘዛችን የጸጋ ፍሬ ነው። መጀመሪያ ጸጋ ማምጣት ያለበት መዳናችን ነው። መጀመሪያ ከዳንን በኋላ ግን ፍሬ ተጠብቀብናል ወገኖች። እንደውም ዮሐንስ ሲናገር ቅድም ስንማር ኢየሱስ ክርስቶስ እንደተመላለሰ ቃል ሆኖ እንደተመላለሰ ያባቱን ፈቃድ አንዳች ሳጎድ ሁሉ ነገር እንደፈጸመ እናንተን ደግሞ እሱን ፈለግ ተከትላችሁ ሃሌሉያ በጸጋ ያንን ነገር እንድናረግ የተጠራን ሰዎች ነን። ዮሐንስም ይሄን ነው አብዝቶ እየተናገረ ያለው። መታዘዝ ፍቅራችን መግለጫ እድል ነው። መታዘዝን እንደ ስራ አይደለም መመልከት ያለብን። እኔ ኢየሱስ ክርስቶስ ያለውን ነገር ስታዘዝ ፍቅሬን ለሱ የመግለጫ ኦፖርቹኒቲ ላይ እየሰጠኛለሁ። ስለዚህ ደስ ብሎ ነው መታዘዝ ያለብን። እንደውም ጨምር መታዘዝ ያለብኝ በቃ እንደዚህ ነው ወድ ብለን የፍቅራችን መግለጫ የሆነበት እድል ነው። ስለዚህ መታዘዝን ልንወደውና በፈቃደኝነት ልናደርገው እንጂ ሸክም እንደ ሸክም ልንመለከተው አይገባም። ስለዚህ ዮሐንስ ይነግረናል እርሱን አውቃለሁ የምትሉ ከሆነ በመታዘዛችሁ ነው ማሳየት ያለባችሁ። እግዚአብሔርም ሲመለከት ይሄ ልጄ እኔን ያውቀኛል እቺ ልጄ እኔን ታውቀኛለች ሲል መታዘዛችንን ነው። ቀድም እንዳልኳችሁ ትእዛዞቹ ቀንበር አይደሉም። ሰው ነው ቀንበር የሚያደርገው። አይሁዶች ናቸው አባስተው 6600 ምናምን ኢየሱስ ክርስቶስ ፍቅር ነው የሚለው። ፍቅር ፈጣሪ አምላክህን በፍጹም ልብ በፍጹም ጉልበት በፍጹም ኃይል ውደድ። ከዛ በኋላ ደግሞ ጎረቤትህን ከጎንህ ያለውን እንደራስ አድርገህ ውደድ ይላል። የሰማነውን እግዚአብሔር በልባችን ያስቀምጥልን። ለሚቀጥለው ሳምንት ይሄንን የተማርነውን ነገር ሪኮል ያደረገን እንድናሰላስል ሁለተኛ ዮሐንስ ይቅርታ ቨርሱን ተሳስቻለሁ። ሁለተኛ ዮሐንስ ሁለት አምስት ነው። ማንም ቃሉን ቢጠብቅ በእውነት የእግዚአብሔር ፍቅር በሱ ፍጹም ሆኗል። ሁለት ነገር ያሰብን እንድንቆይ ነው። ቃሉን ቢጠብቅ የሚለው በቃ ለመታዘዝ ነው የተጠራ ነው። መታዘዝ ቫልዩ እንዳለው። ከዛ በኋላ ደግሞ የእግዚአብሔር ፍቅር በሱ ፍጹም ሆኗል የሚለውን ለካ የፍቅር ነገር ነው መታዘዝ ይላል እንድናስብ። በቃ ፍቅሬን ማረጋግጠው ለካ በመታዘዜ ነው። ስለዚህ መታዘዝ ኦፖርቹኒቲ የሆነን እንድናስብ እና በቃ በዚህ ህይወታችንን ኢቫሉዌት ያደረግን እንድንከርም ነው። ለሚቀጥለው ሳምንት ወደሚቀጥለው እንሄዳለን። እግዚአብሔር አብዝቶ ይባርካችሁ። ትንሽ ጊዜ ስለወሰድኩኝ ቅርታ ጠይቃለሁ። ለፓስተር ሳሚ አሳልፈ እሰጣለሁ። እግዚአብሔር ይባርከው ሳሚ። ጌታ ይባርክ። እግዚአብሔር አምላካችን የተመሰገነ ይሁን። እስቲ ሁላችንም ለዚህ እውነት መልስ እንሰጣለን። እስቲ እንጸልይ። በጸሎት መልስ እንሰጣለን። ወገኖቼ ሆይ ማንም ቃሉን ቢጠብቅ በእውነት የእግዚአብሔር ፍቅር በእርሱ ፍጹም ሆኗል ይላልና እግዚአብሔር የምትወዱኝ ከሆነ ፍቅራችሁ ልይ ነው የሚለንና መታዘዝ ከመስዋዕት ማዳመጥ የአውራ በግን ስብ ከማቅረብ ይበልጣል። በህይወታችን እግዚአብሔር በእነዚህ ጊዜያት እያስተማረን ያለው እሱ ብርሃን ነው። ፊት ለፊት ነው፣ ግልጽ ነው። እግዚአብሔር ዘንድ ጨለማ የለም። እና እስቲ ኦነስት ሆነን ራሳችንን ኤግዛምን እናደርጋለን፣ አሰስ እናደርጋለን። እየታዘዝ ነው ነው ወይ? አንዳንዶቻችን አቅም ካጣን ህይወታችን ሀቢችዋል አለመታዘዝ ከሆነ ወገኖቼ ጥያቄ አለ። እግዚአብሔር ትልቅ ጥያቄን ይጠየቅ። ነገር ግን ደግሞ
ድነን ድኛለሁ ብዬ እንደ ልቤ እንድሆን አልተጠራሁም። ስለዚህ ሁላችንም ራሳችንን እያየን ንስሐ መግባት የሚሰማ ንስሐ እየገባን ትንሽ ሰከንዶች ወደ ራሳችን እንድናይ ጠይቃቸዋል። ምንድን ነው መመለስ ያለባችሁ? ትዕዛዜ በሱ እንዳለች የሚጠብቃት የሚወደኝ እሱ ነው። የሚወደኝን አባት ይወደዋል፣ የምወደዋለሁ፣ ራሴን ገልጥለታለሁ። በዛች ቀን ብዙዎችን በስም አጋንንት አላወጣንም፣ ትንቢት አልተናገርንም ትሉኛላችሁ፣ እኔ ግን አላቃችሁም ያላቸው ወገኖቼ እነዚህ ነው። እግዚአብሔር አምላካችን ሆይ ስለ ሕያው ቃል ታላቁ ስም የተባረከ ይሁን። ዛሬ ደግሞ በፍቅሬ ኑሩ ብለ ስላልክን በፍቅር ታዘዙኝ፣ በፍቅር ውደዱ፣ ባልንጀሮቻችሁንም ውደዱ፣ በፍቅር ተመላለሱ፣ በመታዘዝ ተመላለሱ፣ እንደ ኢየሱስ ክርስቶስ ተመላለሱ ብለ ስለመከርከን አምላካችን እግዚአብሔር ታላቁ ስም የተባረከ ይሁን። አባት ሆይ ጸጋው አቤቱ ያዳነን እንድንቀደስም ነው፣ እንድንታዘዝም ነው፣ እውነተኞች እንድንሆን ነው። በቤት ውስጥ፣ በስራ ቦታ፣ በቤተ ክርስቲያን በግንኙነት በሄድንበት ቦታ ባልታዘዝንበት፣ ባመጽንበት፣ እንደ ልብ በኖርንበት፣ ቸልተኛ በሆንበት፣ ፍቅርህን ባልገለጥንበት አቤቱ በኑሯችን ይቅር እንድትለን በኢየሱስ ስም እንጸልያለን። አባት ሆይ ነገር ግን በመንፈስ ቅዱስ በተሰጠን ጸጋ አቤቱ ሕይወታችን እንዲለወጥ በመታዘዝ በፍቅር በመታዘዝ ያንተ መሆናችን በኑሯችን እንድንገልጥ ዕለት ዕለት በመንፈስ ቅዱስ እንድትለውጠን እንድታሳድገን እውነተኞች እንድታደርገን ከአንተ ጋር ለመኖራችን ምልክቱ መታዘዝ ነውና እግዚአብሔር ሆይ መታዘዝን፣ መራቅን፣ ከኃጢአት መለየትን፣ ኃጢአትን መናቅን፣ ኃጢአትን መጥላትን እንድትሰጠን እንድትቀድሰን እምቢ እንድንል እንድንሸሽ ከኃጢአት ጋር እንዳንቀልድ እንዳንጫወት ከኃጢአት ጋር አባቱ የሚለይ ጸጋ አሁን በላያችን ላይ ይምጣ። ስለሰማ አንተ ምስክር ወንድማችንን ሳሚን አደራ ለአንተ እንሰጠዋለን። አሁንም አፍ እንድትሰጠው፣ አንደበት እንድትሰጠው፣ ቅዱሳት መጽሐፍትን እንድትሰጠው፣ እንድታዘጋጀው፣ እንድታስተምረው እግዚአብሔር ሆይ ጊዜውን፣ ሳምንቱ፣ ቤተሰቡ፣ ልጆቹን አደራ ለአንተ እንሰጣለን። ስለነበረን ጊዜ ተባረክ። ለጸጋው ቃልና ለመንፈሳችን ራሳችንን ሰጠን። በጌታችን በኢየሱስ ስም ጸለይን። አሜን።